ዓመት መድኃኒት ወስጃለሁ። 14 ዓመት መድኃኒት ስወስድ በዚህኛው በፍለሽ ያሰብቻለሁ ያሰቃየኝ ምንም አያሰቃየኝ ነበር የሚፈልገው። ቫይረሱ ዜሮ ነው አለኝ። ኤችአይቪውም ከደም ግፊቱም ከጋስትሪኩም እግዚአብሔር ነጻ አወጣ። ኤችአይቪ ነበረብኝና ነቢይ ዘካርያስ አስነስቶ ጸለየልኝ። ኤዲስ መረመር ነጻ ወጣ። ለ16 ዓመት ኤችአይቪውም ሳይኔሮ ማለት አብዚ ቤተ ክርስቲያን ውስጥ ጸለየልኝ ቃል ከኤችአይቪ ነጻ ሆነ ማለት ምን ያለች ነው። 16 ዓመት ነው ኤችአይቪ ከኔ ጋር የነበረው ህመሙ ማለት ነው። እዚህ ሲመጣ ግን አንድ አመት ይሆነዋል ከኤችአይቪ ነጻ ወጥቻለሁ ተፈውሻለሁ ነው የምትለው።